የማህበራዊ መገናኛ ዘዴዎች ቅኝት የማህበራዊ መገናኛው መድረክ ባሳለፍነው ሳምንትም በተለያዩ ሀገራዊ ፖለቲካዊ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የብዙዎችን አስተያየት አስተናግዷል። ለዛሬ በፌደራል መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት መካከል በአፍሪካ ላይ ተፈርሞ ናይሮቢ ላይ ቀጠለውን የሰላም ስምምነት ሂደት በምዕራብ ኦሮሚያ የተባባሰውን የጸጥታ ችግር እንዲሁም ያንጋፋው አርቲስት አሊ መሐመድ ቢራን ከዚህ ዓለም ስንብት በሚመለከት ከተሰጡ አስተያየቶች የተሻሉትን መራርጠናል። ባሳለፍነው ሳምንት ረቡዕ ነበር የፌደራል መንግስትና ተፋላሚው የህወሓት ልዑካን ቡድን ለሰላም ውይይት ባካሄዱበት ደቡብ አፍሪካ ላይ ከስምምነት ደርሰው በአደባባይ ሲጨባበጡ የታዩት። ሰላም መውረዱ ለብዙዎች እፎይታ መሆኑ ባያነጋግርም በስምምነቱ ውስጥ የተዘረዘሩት ጉዳዮች ተግባራዊነት ልብ እንዳንጠለጠለ በያዝነው ሳምንት መጀመሪያ ናይሮቢ ኬንያ ላይ የሁለቱም ወገን የጦር አዛዦች ንግግር መካሄዱ ይፋ ሆኗል። ብዙሃኑም ሂደቱንና ውጤቱን በሙሉ ቀልብ እየተከታተለ ለመሆኑ ማህበራዊ መገናኛ ዘዴዎች ላይ የሚጻፉ አስተያየቶች ያመለክታሉ። ኢብራሂም አብዱ በፌስቡክ በጣም ደስ ይላልን በተስፋ እየተከታተልን ነው ጥሩ አካሄድ ነውና ፈጣሪ ይርዳችሁ ሲሉ፣ ብርሃኑ እጅጉ ስመኝ በበኩላቸው የውጭ ጣልቃ ገብነት ከሌለበት ምንም አይነት ነገር አይኖርም ይላሉ። ሌላዋ የፌስቡክ ተጠቃሚ ገነታ በበ ደግሞ ከአሜሪካ ጣልቃ ገብነት ይልቅ ለኢትዮጵያውያን ያመኑት እግዚአብሔር ጣልቃ ገብቶ ወደ ቀደመው አንድነታቸው እንዲመለሳቸው ለሀገሬ ለኢትዮጵያ ህዝብ እመኛለሁ ብለዋል። የሱፍ አደም ቀቢ የሆነውን ያመኑ አይመስሉም። እውነት ከሆነ ቆንጆ ነው። ነገር ግን ሰባዊ መብት የጣሱ ከሁለቱም ወገን ያሉ ከተራ ተዋጊ ጀምሮ እስከ ቁንጮ ወታደራዊና ፖለቲካዊ አመራሩ ለህግ መቅረብ ካልቻሉ ነገም ሌላ ማየታችን አይቀርም ባይናቸው። በሺዎች የሚቆጠሩትን ህይወት የቀጠፈ ሚሊዮኖችን ያፈናቀለና ኑሯቸውን ያናጋውን ጦርነት እንዲያቆም ያደርጋል የተባለውን የሰላም ስምምነት በአዎንታዊ ጎኑ የተቀበሉት እንዳሉ ሁሉ እንዴት ይሆናል በሚል አለመቀበላቸውን ከተለያዩ ምክንያቶች ጋር አያይዘው የሚገልጹ በተለይ በውጭ ሀገራት የሚኖሩ ወገኖችን አስተያየት በተመለከተ መሐመድ ሁሴን በፌስቡክ ድሮንም ለተቀማጭ ሰማይ ቅርቡ ነው ይባል የለ፣ ስለዚህ በሰላም ሀገር ለተቀመጠ ሰው ጦርነት ከባድ አይሆንበትም እንጂማ እኛ በትግራይ ያለ ህዝብ የነበረበትን ሰቆቃና ችግር እናውቀዋለን። ብቻ የሆነ ሰላም ላመጣልን ጌታ ተመስገን እንለዋለን ብለዋል። ሌላው የፌስቡክ ተጠቃሚ ብሩክ ያሲኖ አሪፍ ዜና ነው፣ ሂደቱን ከመቶ ሚሊዮን በላይ ሰላም ወዳድ ኢትዮጵያዊ በጉጉት የሚከታተለው ነው። ደም አፋሳሹ ግጭት መደበኛ መተዳደሪያ የገቢ ምንጭ ሆነላቸው ዩቲዩበሮችና በጥላቻ የሰከሩ በአብዛኛው አውሮፓና አሜሪካ ለሚኖሩ ጽንፈኞች ከባድ መርዶ፣ በተቃራኒው ለሰላም ወዳዱ ጥሮ አዳሪ ኢትዮጵያዊ ደግሞ ትልቅ የምስራች ነው ሲሉ ረዘም ያለ አስተያየታቸውን አጋርተዋል። ካሳዬ ወንድሙም እንዲሁ በፌስቡክ ይህን የሰላም ስምምነት የሚቃወሙ በውጭ የተደላደለ ህይወት የሚኖሩ ልጆቻቸውን አሞላቆ የሚያስተምሩ ሀገር ውስጥ ያለው የደሃ ልጅ እንደ ቅጠል ቢረግፍ ደንታ የሌላቸው ናቸው። እኛ ጦርነት መሮናል። የሞት መርዶ መስማት፣ አካሉ የጎደለ የጦር ጉዳተኛ ማየት ሰልችቶናል ይላሉ። ብሔር ተኮር ንትርግጭቱ የሰለቻቸው መሆኑን ባስተያየታቸው ያመለከቱት ደግሞ ጎመንተና ለሚሳዳቸው በኢትዮጵያ ፖለቲካ ውስጥ ቀጣይ እርምጃ መሆን ያለበት ጎሳን መሰረት ያደረገ የፖለቲካ ፓርቲን በሚያግድ መልኩ ህገ መንግስቱን ማስተካከል ነው ሲሉም ሐሳባቸውን አካፍለዋል። ምዕራብ ኦሮሚያ ውስጥ በተለያዩ አካባቢዎች ያለው የጸጥታ ችግር ተባብሶ ህብረተሰቡ ከቦታ ወደ ቦታ መንቀሳቀስ እንደተሳነው፣ በዚህ ምክንያትም የፍጆታ አቃዎች በተለያዩ ከተሞች እየገቡ እንዳልሆነ እየተነገረ ነው። ኤልያስ መሰረት በትዊተር ኦሮሚያ ክልል ውስጥ በመንግስትና በታጣቂዎች መሃል ውጊያ እየተካሄደባቸው ባሉ አካባቢዎች ንጹሃን ዜጎች ለሞት ለመቁሰል ለመፈናቀልና መራብ እየተዳረጉ ነው የሚል መረጃ አጋርተዋል። ፈለሞን የተባሉት ደግሞ በፌስቡክ ጎሬላ ፋይተሮች ሽምቅ ተዋጊዎች ማለታቸው ነው፣ መንግስት ነው እንዲህ እንዲጎለብቱ ያደረጋቸው እንጂ ለነሱ ትጥቃ ያስፈልግም ነበር ነው የሚሉት።
በአፋን ኦሮሞ አስተያየታቸውን በፌስቡክ ያጋሩት ኢብራሂም አድማሱም የኦሮሚያ ክልላዊ መንግስት እርምጃ ለመውሰድ በቂ ኃይል ያለው ነገር ግን ቁርጠኝነት በማጣቱ ሁለተኛ ደግሞ የፌደራሉ መንግስት የክልሉን ጸጥታ ለማስጠበቅ ትልቅ መዘናጋት ይታይበታል በማለትም ትዝብታቸውን ጽፈዋል። ዩራት ኦራድ ደግሞ የኦሮሞ ነጻነት በቅንፍ አፍቃሪ ህወሓት ጦር ኦሮሞን ከየትና ከማን ነው ነጻ ላውጣው የሚለው ግን ደግሞ ኦሮሞ የሚገለገልባቸውን ትምህርት ቤቶች፣ ጤና ተቋማት፣ ባንክ፣ ቴሌኮሙኒኬሽን፣ ድልድይ፣ እንስሳትን፣ ሴቶችን ያወድማል፣ ይዘርፋል፣ ያግታል፣ ይደፍራል። ምን አይነት ሳቤ ነው? ይጠይምንት ነው። ታዋቂውና በዘፈኖቹ በብዙዎች ዘንድ ተወዳጅ የነበረው አንጋፋው አርቲስት አሊ መሐመድ ቢራ ከዚህ ዓለም በሞት መለየቱ የተሰማው ድሬዳዋ ከተማ የተወለደው የ75 ዓመቱ አንጋፋ የሙዚቃ ሰው በተለያዩ ጊዜያት ሳይሞት ሞተ እየተባለ በማህበራዊ መገናኛው ሲጻፍ ሲነገር የሐሰት መረጃው ብዙዎችን ሲያስደነግጥ ሲያሳዝን ሰንብቶ ነው ባደረበት ምክንያት ህልፈቱ እውን የሆነው። ብዙዎች በማህበራዊ መገናኛው ሀዘናቸውን ብቻ ሳይሆን ለሱ ያላቸውን አክብሮትና አድናቆትም ገልጸውለታል። ደሲድ ማንድ የተባሉ የፌስቡክ ተጠቃሚ በሰላም ረፍ ጀግናው ሲሉት፣ ጌቱ ካሳሁን በበኩላቸው ነፍስ ይማር ብለዋል። ቲና ደስታ ደግሞ ከሁሉ በላይ ደስ የሚለው ነገር ወደ ሀገር ቤት ገብቶ ቆይቶ ቢታመምም በክብር ታክሞ በማለፉ እድለኛ ነው፣ ነፍስ ይማር አሊ ቢራ ብለዋል። ካንዚህ ሙሐመድ በበኩላቸው አላህ ይራህመው ነው ያሉት። ነዋይ ሰይድም ከማይረሳ ስራው ጋር እውነተኛ ታዋቂ ሰው ብለውታል። ሙራድ ሳልህም በትዊተር አሊ ቢራ ታዋቂና ትውልድን የሚያነቃቃ ነው በማለት አድናቆታቸውን ገልጸዋል። ሙስጠፋ ኤም ዑመርም በትዊተር ታላቅ ብሔራዊ አርማችንን አጣን፣ የሙዚቃ ሊቅ ምስራቅ ኢትዮጵያ ዝነኛ የሆነችበት የፍቅር የርህራሄ የጨዋነትና የመቻቻል ምልክት፣ አዝናኝ የፍትህና የነጻነት ድምጽ፣ የአላህ ምረት በዝነኛው አሊ ቢራ ላይ ይሁን ብለዋል። ዩሰልማን መሐመድ ደግሞ ታዋቂውን የሙዚቃ ሰው የሚሰናበተው ወገን ሊያስበው ይገባል ያሉትን ጉዳይ ነው በፌስቡክ ያካፈሉት። ሊሊ ምልክት ለሆነው አዴሮ አሊ መሐመድ ቢራ ለከፈለችው መስዋዕትነት በህይወት እስካለች ድረስ ደህንነቷ ተጠብቆ ልትኖር ይገባል፣ ክብር ይገባታል በማለት ከዚህ ዓለም ድካም ያረፈውን ያንጋፋውን አርቲስት አሊ ቢራን ባለቤት ወዳጆቹ እንዳይዘነጉ አሳስበዋል። አድማጮች እኛም በዚሁ የለቱን ጥንቅር አበቃን። ጤና ይስጥልኝ።